ሰላም ጤና ይስጥልኝ ውድ ተመልካቾች እንዴት ናችሁ? እንኳን በሰላም ወደ ዘመናዊ ቻናል መጣችሁ። ዛሬ ደግሞ በጣም ለየት ያለና በጣም የምትወዱት የውህድ አሰራር አይነት ይዤላችሁ መጥቻለሁ። እስከ ዝግጅቱ መጨረሻ ድረስ አብራችሁኝ እንድትሆኑ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ። እሺ እንግዲህ ውድ ተመልካቾቼ ተመልሼ መጥቻለሁ። ዛሬ እንግዲህ የምንሰራው ለፀጉራችን የሚሆን ሊቪንግ ኮንድሽነር ነው። ፀጉራችንን እንግዲህ ትላንትና እንዴት አድርገን ትሪት እንደምናደርግ አሳያችኋለሁ። ፀጉሬን ከታጠብኩ በኋላ ደግሞ የምቀባውን ቅባት ዛሬ አሳያችኋለሁ ማለት ነው። በጣም የምወደው የቅባት አይነት ነው፣ ቪቫ ናቹራል ይባላል። ይሄንን በመቀባት እንግዲህ ፀጉራችሁን ልትንከባከቡት ትችላላችሁ። ሁሌ ፀጉሬን ከታጠብኩ በኋላ በጥቂቱ እያደረኩኝ ቆዳዬን በደንብ ቀባው አለው። እንዲሁም ለፀጉራችን ዘለላም ይሆናል። ቫይታሚን ኢ በጣም ይገኝበታል ማለት ነው። እንዲሁም ደግሞ ፀጉራችን እንዲፍታታና እንዲያድግ አስተዋጽኦ ያደርጋል ማለት ነው። አልመንድ ኦይል በጣም ቆንጆ ነው። አልመንድ ኦይል ነው በጣም ቆንጆ ነው። እንዲሁም ደግሞ የተለያዩ ውህዶችን ለማቀላቀልና አብሮ ለእንትን ለማለት ይጠቅማል ማለት ነው። እንዲሁም ደግሞ ልነግራችሁ የምፈልገው ለልጆቻችሁም መጠቀም ትችላላችሁ። ሽታ የለውም። ለማንኛውም ሰው ተስማሚ የሆነ ቅባት አይነት ነው ማለት ነው። በጣም ቆንጆ ነው። ተጠቀሙት። ሊንኩን ካገኘሁት ከስር አረግላችኋለሁ ማለት ነው። እንግዲህ ዛሬ ደግሞ ሌላውን ማሳየት የምፈልገው ሊቪንግ ኮንዲሽነር እንዴት አድርገን በቤታችን መስራት እንችላለን የሚለውን ነው። እንግዲህ እንደሚታወቀው ሊቪንግ ኮንዲሽነር ከተለያዩ ቦታዎች በምንገዛበት ጊዜ የተለያዩ ኬሚካሎች ተጨምሮበት እንደሚሰራ መቼም ታውቁታላችሁ። ያው ጎጂ አይደለም፣ ያን ያህል ለቆዳችን ወይም ደግሞ ለጤናችን ችግር አያመጣም በሚል ነው የምንጠቀመው። ነገር ግን ተፈጥሯዊ የሆኑ ነገሮችን በሕይወታችን ላይ ማድረጉ ተመራጭ ነው ብዬ አምናለሁኝ። ስለዚህም እንግዲህ ዛሬ በቤታችን ሆነን እንዴት አድርገን ሊቪንግ ኮንዲሽነር መስራት እንደምንችል የሚያሳይ ቪዲዮ ነው እንግዲህ ይዤላችሁ የመጣሁት። ፀጉሬንም የሰራሁት በዚሁ በሰራሁት ውህድ ነው ማለት ነው። እንግዲህ የሚያስፈልገን እሬት ነው። እሬት እንግዲህ ያው ከየትኛውም መሸጫ አካባቢ ልታገኙ ትችላላችሁ። ተፈጥሯዊ እሬቱን ብትጠቀሙ ተመራጭ ነው። እሱን እንግዲህ በመቆራረጥ እንዲሁም በውስጡ የሚገኘውን ጄል በማውጣት በምግብ መፍጫ ወይም ደግሞ በጁስ መስሪያ በደንብ አድርጋችሁ ፍጭት ማድረግ ነው የሚጠበቅባችሁ። ከዛ በኋላ በደንብ በማጥለያ የተለያዩ ወፈር ያሉ ፓርቶቹ እንዳይገቡበትና ፀጉራችሁን ለማበጠር እንዳያስቸግራችሁ ጄሉን ብቻ አጥልላችሁ ታወጡታላችሁ ማለት ነው። እንግዲህ የጠሎ የወጣውን የሬት ጄሉን ከተለያዩ የኦይል አይነቶች ጋር አንድ ላይ በማድረግ ትጠቀሙታላችሁ ማለት ነው። አንድ ላይ ሲሆን ሊቪንግ ኮንዲሽነር ይሰጠናል ማለት ነው። እንግዲህ ቅባት የምናደርግበት እኔ አሁን ይህንን አልመንድ ኦይሉን ነው የተጠቀምኩት። የምናደርግበት ምክንያት እንግዲህ ፀጉራችን እንዳይደርቅብን ነው ማለት ነው። ድርቅ ሬቱን ብቻ የምንጠቀም ከሆነ እንደ ጄልነት ያለው ጸባይ ስለሚሆን በጣም ፀጉራችን ድርቅ ማለት እና ነጭ ነጭ እንዳይሆንብን ይረዳዋል ማለት ነው። ስለዚህ ቅባትም በመቀላቀል እንደዚህ አይነት ሊቪንግ ኮንዲሽነር መስራት ትችላላችሁ ማለት ነው። እኔ በጣም የምወደው የውህድ አይነት ነው። በተለይ ደግሞ ፀጉሬን ከታጠብኩ በኋላ እንዲሁም ደግሞ ፀጉሬን ለማሳረፍ ስፈልግ፣ ፍሪዝ ለማድረግም ስፈልግ የምጠቀመው የውህድ አይነት ነው ማለት ነው። ሁላችሁም በቤታችሁ ሰርታችሁ ለፀጉራችሁ ተጠቀሙበት። እንዲሁም ደግሞ ለልጆቻችሁ ራሱ በጣም ቆንጆ ነው። ለፀጉራቸው ቁጥርጥር የማይሰሩበት ጊዜ ሲሆን አንዳንዴ ፍሪዝ ለማድረግ ስትፈልጉ ይህንን ውህድ ተጠቀሙት። ኮንዲሽነር ብዙ ጊዜ ፀጉራችን ላይ በምንተውበት ጊዜ ፀጉርን የማሳሳትና የመነቃቀል ችግር ሊያመጣ ስለሚችል ስቲል ይሄኛውን በምንጠቀምበት ጊዜ ግን ፀጉራችንን እያከምነው እየተንከባከብነው ስለሚሆን ይህንን መጠቀም ይመከራል ማለት ነው። ሁላችሁም በቤታችሁ ሰርታችሁ ሞክሩት። በጣም ቆንጆ ነገር ነው። እንግዲህ አሁን እንዴት አድርጌ ፀጉሬን እንደሰራሁት አጠር ባለ ቪዲዮ አሳያችኋለሁ ማለት ነው። ትወዱታላችሁ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ጋብዛችኋለሁ። መልካም ቆይታ ይሆንላችሁ።
እሺ እንግዲህ ውድ ተመልካቾቼ ተመልሻለሁኝ። እንግዲህ እንዳያችሁት ፍሪዝ እንዴት እንደማደርግ አሳይቻችኋለሁ ማለት ነው። በጣም ቀላል ነው፣ ምንም አይነት ኬሚካል የሌለው ግን ጸጉራችንን ደግሞ ስቲል ወዙን ጠብቆ ፍሪዝ እንዲሆን የሚያደርግልን የሊቪን ኮንዲሽነር አሰራር ነው እንግዲህ ያሳየኋችሁ ማለት ነው። በጣም ቆንጆ ነው፣ ተጠቀሙት፣ ትወዱታላችሁ። ፍሪዝ ከማድረጉ የበለጠ ደግሞ ጸጉራችሁን እንዴት አድርጎ እንደሚለውጠውና ሻይን እንደሚያደርግበት ታዩታላችሁ። እንዲሁም ደግሞ ለጸጉራችን እድገት ጠቃሚ ነው ማለት ነው። ሁልጊዜ ጸጉራችን በተለያዩ ኬሚካሎች ከሚጎዳብን እንደዚሁ በቀላሉ ቤታችን ውስጥ በምናገኘው ነገር ራሳችንን ማስዋብ እንችላለን ማለት ነው። እንግዲህ እንደ ሁልጊዜው አብራችሁኝ ስለነበራችሁ እጅግ አመሰግናለሁኝ። በሚቀጥለው ፕሮግራም ደግሞ ለእናንተ ይጠቅማል ያልኩትን ቆንጆ ቪዲዮ አዘጋጅቼ እስከምመለስ ድረስ ሁላችሁም ባላችሁበት ሰላም ሆኑልኝ እላለሁ። መልካም